አልችልም ይባል ነገር አይ ካንት ይባል ነገር የመጀመሪያ ዲሊት ማድረግ ያለባችሁ ሪሳይክል ቢን ውስጥ ራሱ እንዳይኖር አደረራችሁ እሱን ነው ማጥፋት ያለባችሁ ስለዚህ የውድቀት ቋንቋውን በራሱ መቀየር መቻል አለበት የተማርንበት ነው መንገዱ የተሰራውበት ነው የበቃውበት ነው ማለት አለባችሁ ቻሌንጅስ ኦፖርቹኒቲ ስለሆነ ማለት ጉስታችን ያለውን ነገር የሚገልጡት ቻሌንጆች ናቸው እነዚህ ላይቶችን ተመልከቱ ዓለምን ተመልከቷት ኢቭን የሁለት ተቃርኖች ውጤት ነች ፖዚቲቭ ኤንድ ኔጌቲቭ ወንድና ሴት ክረምትና በጋ የሁለት ተቃርኖች ውጤት ነውችን ዓለም ያስቀጥለው ስለዚህ አንተ ባይ ዲፎልት ፖዚቲቭ እንኳን ብትሆን ኔጌቲቭ ቻርጅ ያስፈልጋል ውስጥ ያለውን ነገር ሊገልጠው ማለት ነው ላይት መሆን ከፈለክ አነስ አንድ አዘርዋይስ ላይት አትሆን እንዲገለጥ ኔጌቲቭ ነገር ያስፈልጋል ወደ ህይወት የሚመጣ ማለት እንደውም አባቶች እኮ መከራን ነው የሚለምኑት ይባላል ያቆታል በዛ ተግዳሮት ውስጥ ነው ለፈጣሪያቸው ያላቸውን ነገር በትክክል የሚያሳዩት ስለዚህ ስኬትን ፈልጋችሁ አሸናፊነትን ፈልጋችሁ በትክክል ቁንጮ መሆን ፈልጋችሁ መንገዱን ጠልታችሁ አይሆን መንገዱን ለመሄድ ፍቃደኛው ታጠቅ በቃ ሂደው በርግጠኝነት የማያልቅ የሚባል ነገር የለም በነገራችን ላይ ይሄ ሰዓት ከመሆኑ በፊት ቀድም ብርሃን አላበረም ነበር አይደል ወደደም ጠላም ለጨለማ ስፍራውን ለቀዋል ያ ብርሃን ወደደም ጠላም ይሄ ጨለማ ደግሞ ለብርሃን ስፍራውን ይለቃል ስለዚህ ውድቀት የሚባል ብቻ ነገር የለም በህይወታችሁ ስትወድቁ ስትነሱ ይሄ ሰው ቢያቋርጥ ነው አስባችሁታል አንድ ሽኛው ላይ ቢያቋርጥ ሄዶ አስባችሁ ባይጀምር እኮ ነበር ምሻል 1004 ላይ ቢያቋርጥ 1006 ላይ ቢያቋርጥ 1007 ላይ ቢያቋርጥ አስባችሁታል ስለዚህ ውድቀት አነሴ እንዳዘር ወይ እስካላ አቋረጣችሁ ድረስ አሸናፊዎች ደግሞ ፈጽሞ አያቋርጡ እንዳልኳችሁ አሸናፊ ስለሆናችሁ ማለት ነው ከውስጣችሁ ያሸናፊነት ስላለ ማለት ነው ከየት ይመጣ ከዘላለም ይመጣ ሰዎች እየሰጧችሁ ያልሆነ ማለት ነው እሱን ነው ጠንቃችሁ ማወቅ ያለባችሁ ስለዚህ አሸናፊ አያቋርጥም ካልን ማቋረጥ ፈጽሞ ዲክሽነሪዎቻችሁ ላይ መጀመሪያ መጥፋት ያለበት አቋርጣለሁ የሚባል ነገር ነው አልችልም የሚባል ነገር አይ ካንት የሚባል ነገር የመጀመሪያ ዲሊት ማድረግ ያለባችሁ ሪሳይክል ቢን ውስጥ ራሱ እንዳይኖር አደረራችሁ እሱን ነው ማጥፋት ያለባችሁ ሽባም ያረጋችሁ እሱን ማን ይነገረ ማን ይነገረ እንደማትችል መቼስ ሞከርክና የገባውን ስለምናውጥ አልሞከርንም እኮ በተደጋጋሚ ሙከራ በርግጠኝነት ያንን ነገር ማሳካት ትችላላችሁ ምንም ነገር ዓለም ላይ ዋይ ኖት ከመጀመሪያ የፈጠረው አላር እንዴ አምፖል እኔ አሁን አምፖል መግጠም ይሄንን ገመድ መቀጠል አልችልም አሁን ካምዴ ይችላል ካሳየኝ አንድ ባለሙያ ይወራል ካሳየኝ ይችላል ስለዚህ ሁለት ቀን ሶስት ቀን አራት ቀን ሊፈጅብኝ ይችላል እንጂ ይሄን ነገር መስራቴ አይቀርም አንችልም ብላችሁ አትዝጉ ባውንደሪ አታብጁ ለራሳችሁ ከአቅም ጋር ስለመጣችሁ ወደ ከፍታችሁ መሄድ ነው የሚጠበቅባችሁ ስለዚህ ፍርሃት እንዲሞት ተደጋጋሚ ድርጊት ነው የሚፈልገው ሌላ መንገድ የለውም በነገራችን ላይ 10000 መጽሐፍ ብታነቡ በጣም ብዙ ትልልቅ ጠበበኞችን ብትጠይቁ በርግጠኝነት ነው መንገራችሁ ፍርሃት አይሞት ስትጋፈጡ ብቻ ነው አይ ተጠላላ በርግጠኝነት አይ ጣንገት ውስጥ እየገባ ነው ፕራክቲስ ማድረግ ያለብን የምረን ኮንም ነገር ሌላ መንገድ የለውም እስቲ አይውጣ ይዛት ይሂድ እስቲ ከዚህ ላይ ትዝለል እስቲ ይዛ እባብ ተጠላለ በቃ በርግጠኝነት ፕራክቲስ አርገው እኛ ስልጣና ላይ በነገራችን ላይ ያንን ነው እናደርገው በፕላስቲክ ክፍሉ እንለያቸዋለን የራሳቸውን ጠንካራና ደካማ ጎናቸው እንዲያወጡ ሊስ እንዲያረጉ እናረጋለን ከዛ ደካማ ጎኗ ላይ አይጥፈራለሁ ባፈራለሁ ምናም ገላገለችልኛ ከዛ ፕላስቲክ ባባምተን አንገቷ ላይ እንጠላለን ጮሃ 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 ይጣለታል በቃ ከዛ በኋላ አባብ ጓደኛው ነው የሚሆነው ቀበቶ ሁሉ ታረጋለሽ ፍሬንድ ሆኖ ቁጭ ሌላ መንገድ የለውማ ዋናተኛ መሆን ከፈለክ መጠጣት አለብህ እንጂ 10000 መጽሐፍ አንብበ ዋናተኛ አትሆን እርግጠኛ ሆኜ ነው ነገር ጣጣ ግባና በቃ መንገዱ እሱ ነው ሌላ መንገድ የለው ስለዚህ ዊዝ አፕስ ኤንድ ዳውንስ ነው የሚገለጠው ውስጣችሁ ያለው ነገር አትፍሩ ተጋፈጡት ከዛ ጋር ከዛ አቅም ጋር ከዛ ፖቴንሻል ጋር ወደ ምድር ስለመጣን ማለት ስለዚህ ስኬቶቻችን ደብል ለማድረግ ውድቀቶቻችንን ደብል ማድረግ አለብን ስለዚህ ሞካሪዎች የሚባሉት ቢያንስ በሳምንት 3 ጊዜ ምን ተጠብቃቸው ሪጀክሽን የናንተ 100 ሊሆን ይችላል ምን ችግር አለ ሃራልድ ሳንደር 1800 አይደል ይጠብቀው ቶማስ ኤዲሰን 10000 አይደል እንዴ ዋይ ኖት ስለዚህ ተደጋጋሚ ሪጀክሽን ማለት ምክንያቱም እሷ ጋር የሆነ ጥያቄ ሲጠይቀኝ ቀጣይ ሰዓቴ እንዳጠይቀኝ ምን አድርገ ይመጣለው ጉግል አይደል ዲግ አረጋለሁ ምን አረጋለሁ ስለዚህ ምን ይሆንኩኝ ነው እየተሰራው አይደል በመንገዱ እየተሰራውኝ እኮ ነው ልክ እሷ ጋር ደግሞ የሆነ በጣም ቻሌንጂንግ የሆነ ጥያቄ ጠይቀኛለች አልገባኝም ምናምን ተምታታውባት ምናምን በቃ ሷል ታመልጠኝ ትችላለች እሱ ወንድሜ ጋር ስመጣስ እነዚህን ጥያቄዎች ከእንደገና አስተካክዬ ነው መጣው እሱ ጋር ስመጣ አሰባችሁታል
እዚህ ውስጥ ያለውን ሁሉ ስሞክር እኔ ምን እንደምሆን አሰውት ታውቃት ይታነጽ ቻሌንጆቹ ምክንያቱም ዓለማችን ላይ አዲስ የሚባል ችግር የለም በነገራችን ላይ የዛሬ 8000 ዓመትም የነበረ ተመሳሳይ ነው ምናልባትም እሺ እንትኑን ሊቀየር ይችላል ትላንት ከትላንት ወዲያ በኢሜል በፖስታ የነበረው ዛሬ በኢንተርኔት ሊሆን ይችላል እንጂ አንድ አይነት ነው ያለው እኛ በተደጋጋሚ የስኬታማ ሰዎችን የህይወት ታሪክ በርግጠኝነት በተደጋጋሚ ማጥናት ስንጀምር ተመሳሳይ ነገር ነው ያገኘነው ግን ማግኔቱ ብቻ አይደለም ይበቃው ማድረግ ነው ብዙዎቻችን ጋር ችግሩ አክሽን ነውቆል ያልተተገበረ እውቀት ደግሞ መቼም ጥበብ አይሆንም የምሬ ነው ነግራችሁ በጣም ብዙ መረጃ ኢንፎርሜሽን ሊኖርኝ ይችላል ልክ እንደ ጉግል አሁን ገብተህ የሆነ ነገር ስጠኝ ብትለው የፈለከው ነገር ሊሰጥ ይችላል እንደሱ በሆነ ነገር ስጠይቀኝ ልመልስልህ ይችላልው የሆነ ነገር ስጠይቀኝ ጥበብ ሆኖ ግን ህይወቴ ላይ ተተግብሮ ከራሴ አልፌ ለብዙዎች ግን መትረፍ አልችልም ጥበብ እንዲሆን የምትሰማትን ነገር መሬት አውርዷት አደራችሁ ዛሬ ከሰማችሁት ከዚህ ከሰጣችሁ አንድ ቁና ገለባ ውስጥ አንድ ፍሬ ካገኛችሁ እሷን አውርዷት አደራ አውርዷት እሷን ኑሩባት እሷን ለራሳችሁም ይጣቀም ስለሆነ ማለት ኑሬበት እኔን ቀይሮኛል ለምሬ ነው መንገራችሁ የስኪታማ ሰዎች ህይወት በጣም የሚጣቀሙኝን ወስጄ ኑሬበት እኔን ጣቀሙኛል ዋይ ነው እኔን ከቀየረኝ እናንተ ለምን አይቀየራችሁም ቀየራችሁ እስከ ተገበርነው ድረስ ማለት ነው ጅታችን መታችሁ መሰልጠን ለምትፈልጉ ከታች ባለው አድራሻችን ደውሉልን ጻፉልን ተለያዩ ጠቃሚ ስልጠናዎችን ማግኘት ይችላልላችሁ በሌላ ቪዲዮስ ከመንገናኝ መልካም ጊዜ